አሁን መጣ በደናው ግዜ እኮ አልሰደቡሽም እኮ ዩቲ ስሚ እንዴሽ ነው ምን ብየሩ ቀኔ ምን ብየሩ ስሚ ልንገርሽ ስሚ ልንገርሽ በደናው ግዜ መጣው ሰደቡሽም ከሰኒ ጋር ስለት ሰማይ ምን ብየሩ ነው ምንፋሽ ቤት ሰዎችን ጥሩ አይደለም ነው ያልኩ እኮ እኔም ጥሩ አይደለም ሁሌም ነግራቸዋለሁ አሁንም ነገርኳቸው ኢሳ እየተቀላለድን ነው አልኳቸው አይደል በቃ እኮ ብላቻል በብላቻል ቅድሚያ በቃ እየሰማሽ አይደል እንዴ የማስታውሰው እኔ በላቸው ስለህ ነው የማስታውሰው በላቸው ስለህ ነው ስትይኝ እኔ ስላቸው አልሰማሽም ወላሂ አላልክም እንዲህ ነው ጸባያቸው ብለህ ሳቅ ደግሞ ይሄ ነው አረ ዩቲ እውነት ትክክል አይደለሽ እውነት ትክክል አይደለሽ ፕሮፋይሉን ከሆነ አታለአይደለም ኖ አይ ዩቲ ምን አረግሽ መሰለሽ አንቺ አሁን በጣም ትክክል አይደለም የሚያረግሽው ላይክ ኢንቴንሽንሽ አውቄ እኔ እንዳሰደብኩሽ አይነት ነገር ይሁን መጥፎ ኢንቴንሽን ሰጠሽ። ኖርማሊ ሰዎች ሲጫወቱ አንድ ነገር ልንገርሽ ያለ ነው የትም ያለ ነው አንቺ እኔ ለምሳሌ ጀዝባ ብዬ አልሰደብኩሽ ገብቶሻላ ብዬን ተሳድቤ አላውቅም ማን ነው እኔ ቤትም እንደዚህ ብለን ከሰው ጋር እንሰዳደም አንቺ መተሽ ስትይ ምን አልኩሽ መሰለሽ ተይ እኔን እንዲህ ብለሽ አትስደቢኝ መተው ይሰድቡሻል ደግሞ እንዲህ ነው እንዲህ እንዳልክ ጀመሩ መተው መሳደብ። ከዛም በፊት ነበር እኔ ስለማቅ ነው ይዜ እግዚአብሔርን ዩቲ ስለማቅ ነው እኮ ስለማቅ ነው ብለን አላምድነው የምትተዋውን ያልኩ እኮ በቃ ነግሬያቸዋለሁ ከዚህ በፊት በቃ ግን እነሱ እኔ እንድሰደብ አይፈልጉም። እኔ ሰው ስለማልሰድብ ምን ላድርግ? እኔ ሰው ስለማልሰድብ ሰው እንዲሰድበኝ አይፈልጉም። ጀዝባ ስድብ ነው ቀልድ ነው በነገራችን ላይ ጀዝባ ስድብ ነው አሁን እየቀለድሽ እንደሆነ የምናውቀው እኔና አንቺንና አርግ እኔ ለምሳሌ እኔ ሰው ስለማልሰድብ እኔ እንድሰደብ አይፈልጉም። እሺ ምን ይሁን? አንተ እኮ ሀበሽ ካለ እኮ ሰውን ጀዝባ ምናምን ነገር አትልም ላለው እንዴ ነው ያምረነው ጌታ ነው። ኢቨን እነናሁም ላም ምናምን ሲሉኝ እንኳን ዳት ካይንድ ኦፍ ምላሽ አልሰጥም። አለለበቃሽቤትቸዋሉ አንቺ ስላልሽኝ አይደለም ምነግራቸው። እነሱም እኮ አሁን መጣ በደህናው ጊዜ እኮ አልሰደቡሽም እኮ ዩቲ ስሚ እንዲሽ ነ ምን ብዬ ነው ቀኔ ምን ብዬ ነው ስሚ ልንገርሽ ስሚ ልንገርሽ በደህናው ጊዜ መጥተው ሰድበውሻል ከሰኒ ጋር ስለት ሰማኝ ምን ብዬ ነው ምን አልኩ እስኪ ምን ብዬ ነው እስኪ ንገርኛ። ይኸው ግራ ገባ አንተ ራስ ያለ ነው ገኝ ስሚኝ አንድ ነገር ልንገርሽ ዩቲ እኔ ስትሰድቢኝ መጥተው ይሰድቡሻል ልታ ያልኩሻ ስትሰድቢኝ ነው እንዲ ያልኩሻ ምን ብለሽ እንደተሳደብሽ ታውቂያለሽ እንጂ ምን የማውቀዋለሁ በአላህ በበአል በእንደ እንደው ስሙ ስል ምንድን ያልኩ እንደ በማርያም ጀዝባ ይሻል እኮ ሌል ይችላል እኮ አሁን ዩቲ እኔ እኮ አልኩሽ እኔን ስትሰድቢኝ መጥተው ይሰታ ያልኩሽ ለአንቺ አስቤ ነው አውቀሽ ነው እኔ ጀዝባ ስላልኩ ነው። ምንድን ነው ቆማ ቆምጭ አማራ ምናምን ብለው የሚሰድቡኝ ጀዝባ ስላልኩ ብቻ ነው እንግዲህ የሚሉኝ። አንተ ጤና ሊሰድቡሽ ይችላሉ ታያልኩሽ ለአንቺ ምንድን ነው የምትይኘው? ገና ስትል ነው ያመጡት ቤቴ። ገና ስታወራ ቅድም ሰድበው ሰው ብሎክ ስታደርግ ያለበት እኮ ስታወራ ነው። ከዛ በፊት ከዚህ ውጣ ብሎክ ስታደርግ ያለበት ምን ብለ ባይዜ አንድ ነገር ልንገርሽ እኔ ለአንቺ አስቤ ያደረኩትን ነገር በጣም አውቀሽ እኔን የምታደርጊ ባይዜ ከፈለግሽ ፕሮፋይሉን አትቀይሪ ችግር የለም። ለዛ ከሆነ ለዛ ብለሽ ነው እንደዚህ ይሄ ሁሉ እንትን ሴራ የምትጎነጉኝ? ወላሂ ላዚም አይደለም እና ምን ላይ ምትይ ለምን ደምጨብኝ? ለምን ደምጨው? አንቺ ነሽ እንጂ የምታናድጂ ነገርኩሽ። ለአንቺ ብዬ ነው አልኩሽ። ምንድነው እኔ እኮ በጸባይ ከልክላቸው ለምን ደም የሚሰድቡኝ እኮ ከለከልኩልሽ። አረ አንቺ ለምን ደምጨው? ለምን ደምጨው? ምን እኮ ከባድ ማኪ ምን እነሱ እኔ ምን አውቃለሁ ወንድም። ሰው አትጠይቅም አትጠይቅም እንዴ ሰው? እሺ ልጠይቅ እስቲ ኮመንት ላይ ጠይቃቸው። ምን ሆነች ማኪ? ምን ሆነች በላቸው እስቲ። ምን ሆናት ሲነገሩ ማኪ ምን ሆናት? ሚስቱ ወላጇል? አይ ውሽማ። ኦኬ ውሽማ ነች። እህ አትበለኝ ነኝ ይሄ ለኛ ለኝ ውሽማ ነኝ። ጃይ ውሽማ አይመስለኝም።
ኦኬ እሷስ ከመትመጣ አንድ ጨዋታ አንድ ጨዋታና ስትመጣ አንተ መጥዩ መጥ በር ላይ ነጭ ላይ ስገባላት ማኪ ደስ ትላለች እንዴ? እሱዬ ሊያነካከኝ ነው። በል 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 እኔ አንተ ሰው እንኳን የምትሆን አይመስለኝም። ጭራሽ ሌላ ነገር ሊያነካከኝ ነው። ከየነ ነው ዛሬ እግዚአብሔር ለአራት ማኪን እንጭርቱ በር ማነጨ ቀጨቅ እኔ አላወኩማ እንዴ አባቴ። ሁሉም ሰው ደስ ትላለች ደስ ትላለች ስለሚል አንተንም ደስ ትላለች ወይ ብዬ እኮ እንዴ። ያው የሰው ልጅ ምን ነው ደስ አትልም እንዴ? ለፈልገው ደስ እንዴት ለምናት? አንተ ደግሞ ሁሉን ነገር የሰው ልጅ ጋር ነው መውሰድ የምትወደው። ሁሉን ነገር እኮ ሁሉን ነገር ሪቹ ምናት ቻው ትገርመኛለህ። አይ ማቴዎስ ቻው ቺ ነገር